ጤናማ መሪ እንድንሆና ጤናማ የሆነች ሀገር እንድትሆን ወጥታ የምትገባ ሰላሟ እየተጠበቀ እንድትሆን ነው የምንፈልገው። እኛ እናቶች፣ ሴቶች፣ ህጻናታችን ወደ ትምህርት ቤት ስንሸኝ ስንልክ በእያንዳንዱ ዘርፍ ልጆቻችን፣ ቤተሰቦቻችን፣ ሀገራችን እንድትጠብቅ እንፈልጋለን። ከዛም የተነሳ በነቃ ተሳትፎ ነው በነቃ ሁኔታ እየጠበቅን ጸጥታዋን ሰላማዊ ሆና እንድትቀጥል እያስቻልን ያለ ነው ማለት ነው። ስለ ሰላም ዘብ እንቆማል እና ሴቶች ተሳትፎ ጥሩ ነው፣ ደግሞም ይቀጥላል። ከምርጫውም በፊትም ሆነ በኋላ ወደኋላ የምንበት ነገር የለም። የማንንም ሀገር ጣልቃ ገብነት አንፈልግም። እኛ ሴቶች እንሰራለን፣ እንለወጣለን፣ እንቀየራለን። መንግስታችን ከጎናችን ነው። ህዝቡ በቃ ማንም ምንም ይበል እኛ እንኖራለን። እግዚአብሔርም ደግሞ ይረዳናል። በድጋፍ ሰልፉ ላይ ተገኝተው ለአባላቱና ለደጋፊው መልእክት ያስተላለፉት የሐዋሳ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ካሱ አሩሳ ሴቶች ባለፉት ጊዜያት በሁሉም ዘርፍ ተጠቃሚነታቸው ሳይረጋገጥ መቆየቱን ተናግረው ከለውጡ ጊዜ በኋላ ግን የሴቶች ተሳትፎ እንዲጠናከር ተደርጓል ብለዋል። በቀጣይም ይህን ታሳቢ ያደረገ ዘርፈ ብዙ ስራ እንደሚሰራም ገልጸዋል። ሴቶችን ተጠቃሚ የሚያደርጉ በከተማም በገጠርም ላለው እናት፣ ወጣት፣ ሴት ተጠቃሚ እንድትሆን ፓርቲያችን እኩል ተጠቃሚ እንድትሆኑ የተለያዩ ፓኬጆችን አዘጋጅቷል። በዚህ ተጠቃሚ ለማድረግ እቅድ አለው። ቀጣዩ ምርጫ እንደምናውቀው ሀገራችን የምንገነባበት ከፍታ በዓለም ደረጃ የምናሳይበት ስለሆነ ይህ ምርጫ ከሌሎች ምርጫ ለየት የሚል ስለሆነ እናቶች በጸሎታችሁ፣ እናቶች በካርታችሁ ሀገራችንን ወደ ብልጽግና ማማ ማሳደግ አለባችሁ የሚል ጥሪ አለኝ።